ቫይረስ ኢትዮጵያ ውስጥ ከታየ አንስቶ ላለው ጊዜ ዛሬ የተመዘገበው ከፍተኛው መሆኑን የጤና ሚኒስትር ዶክተር ሊያ ታደሰ ዛሬ በፌስቡክ ገጻቸው አስታውቀዋል። ለቫይረሱ መጋለጣቸው ዛሬ ከተረጋገጠ ውስጥ እድሜያቸው ከ15 እስከ 78 የሆነ 18 ሴቶችና 17 ወንዶች ናቸው። ሁሉም ኢትዮጵያውያን ሲሆኑ 29ኙ የአዲስ አበባ ነዋሪዎች፣ አንደኛው የውጭ ሀገር የጉዞ ታሪክ ያለው እና የድንበር ተሻጋሪ አሽከርካሪ፣ 23ቱ በቫይረሱ ከተያዘ ሰው ጋር ግንኙነት የነበራቸው እንደሆኑ ተገልጿል። 5ቱ ደግሞ የውጭ ሀገር የጉዞ ታሪክም ሆነ በቫይረሱ ከተያዘ ሰው ጋር ንክኪ እንዳልነበራቸው የተነገረ ናቸው። በተጨማሪም አንድ ሰው ከኦሮሚያ ክልል ድንበር ተሻጋሪ አሽከርካሪ፣ 4 ሰዎች ደግሞ ከሶማሌ ክልል ጅግጅጋ ለይቶ ማቆያ፣ እንዲሁም አንድ ሰው ከአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ ውስጥ መሆናቸው ታውቋል። ተጨማሪ 3 ሰዎች ደግሞ የተሻላቸው ሲሆን ከኮቪድ-19 የህመም ስሜት የወጡ ሰዎች ቁጥርም 116 መድረሱን ሚኒስትሯ ገልጸዋል። ሚያዝያ 27 ቀን 2012 ዓ.ም በተሰጠ መግለጫ በኮቪድ ምክንያት ህይወታቸው ካለፉት የ75 ዓመት አዛውንት ጋር ንክኪ ነበራቸው በሚል 25 ሰዎች ተለይተው ክትትል ሲደረግላቸው ከቆየ በኋላ በተደረገላቸው ምርመራ 5ቱ ላይ ቫይረሱ መገኘቱን ሚኒስትሩ አመልክተዋል። ዛሬ ቫይረሱ ከተገኘባቸው ውስጥም 22ቱ ያኔ ከተጠቀሱት 5 ሰዎች ጋር የቅርብ ንክኪ ነበራቸውና ክትትል ላይ ከነበሩ 94 ግለሰቦች መካከል እንደሆኑ አስረድተዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድም በማህበራዊ ትስስር ገጻቸው ትናንት ግንቦት 9 2012 ዓ.ም ባስተላለፉት መልእክት ያደጉ ሀገራት በቫይረሱ ክፉኛ መጠቃታቸውን ጠቅሰው ሀገሮቹ በፍጥነት እርምጃ ባለመውሰዳቸውና የቫይረሱን መዛመት ለመግታት ፖሊሲዎችን ተግባራዊ ባለማድረጋቸው እንደሚጸጸቱ አመልክተዋል። ይህ ለእኛ ትልቅ ትምህርት ነው ያሉት ጠቅላይ ሚኒስትሩ ቫይረሱን መከላከል የሚያስችል ክትባት እስካሁን ባለመገኘቱ ሊወሰዱ የሚገቡ የመከላከያ እርምጃዎችን አብራርተዋል። ከነዚህ መካከል አካላዊ ርቀትን መጠበቅ፣ እጆችን ቶሎ ቶሎ በመታጠብ በንጽህና መያዝ፣ የአፍና የአፍንጫ መሸፈኛ በአግባቡ መጠቀምና ህዝቡ ለተወሰነ ጊዜ እቤት የሚቆይበትን ደንብ ተግባራዊ ማድረግን እንደሚጨምርም አብራርተዋል። ኢትዮጵያውያንና ኢትዮጵያ ውስጥ የሚገኙ ሁሉ ለአፍታም ሳይዘናጉ የወጡትን መመሪያዎች አጥብቀው እንዲተገብሩም ጥሪ አቅርበዋል። ከዚህ ጋር ተያይዞ ሰሞኑን ቫይረሱ እንደ አዲስ ከታየባቸው አካባቢዎች መካከል ከአዲስ አበባ በ80 ኪሎ ሜትር እንዲሁም ከአምቦ ደግሞ 30 ኪሎ ሜትር ርቀት ላይ የምትገኘው የምዕራብ ሸዋ ደንዲ ወረዳ ግንጭ ከተማ አንዷ ነች። ግንቦት 8 በተደረገ የላብራቶሪ ምርመራ ለቫይረሱ መጋለጣቸው የተረጋገጠ 19 ሰዎች መካከል የ38 ዓመት ሴትና የ16 ዓመት የሚያሳድጓት የእህታቸው ልጅ መሆናቸውን የምዕራብ ሸዋ ዞን ጤና መምሪያ ኃላፊ አቶ ተስፋዬ በየነ ገልጸዋል። ሁለቱም የውጭ ሀገር ጉዞ ታሪክም ሆነ በቫይረሱ ከተያዘ ሰው ጋር ንክኪ የሌላቸው መሆናቸውን ኃላፊው ገልጸዋል። በተጨባጭ ባገኘነው መረጃ መሰረት የዚህ ቤተሰብ መኖሪያ ቤት ለመንገድ ቅርብ ነው። ከሴትየዋ ጋር ያለችውን ልጅም ስንመለከት ከስራዋ ባህሪ የተነሳ በየቀኑ እንቅስቃሴ ታደርጋለች። ለአብነትም ሱቅ፣ ገበያና የመሳሰሉት ቦታዎች ትሄዳለች። ይህ ከተማ ለምዕራብ ሸዋ ወረዳዎችም ሆነ ከተሞች ማዕከል ነው። ወደ ወለጋ የሚሄድ ትልቁ የአስፋልት መንገድን በጊንጪ ውስጥ ነው የሚያልፈው። ያ ማለት ለአዲስ አበባ ከተማም ቅርበት ያላት ከተማ ናት። ስለዚህ የውጭ ሀገር የጉዞ ታሪክ ስለሌላቸውና በኮሮና ቫይረስ ከተያዘ ሰው ጋርም ንክኪ ስለሌላቸው ብቻ ቫይረሱ ሊይዛቸው አይችልም ማለት አንችልም። ሁለቱም ሰዎች በአሁኑ ጊዜ በጉደር የመጀመሪያ ሆስፒታል የሕክምና ክትትል እየተደረገላቸው ሲሆን ሁኔታቸው አስጊ ያለመሆኑን አቶ ተስፋዬ ተናግረዋል። ከእነርሱ ጋር ንክኪ የነበራቸው 38 ሰዎችም በአምቦ ለይቶ ማቆያ ውስጥ ሲሆኑ የ33 ሰዎች የመጀመሪያ ምርመራ ላብራቶሪ ውጤት ከቫይረሱ ነፃ መሆናቸውን ማረጋገጡን አስታውቀዋል። የ5ቱ ሰዎች ናሙና ገና ዛሬ የተላከ በመሆኑ የምርመራ ውጤቱን በመጠባበቅ ላይ መሆናቸውን ኃላፊው ገልጸዋል። ጉደር የመጀመሪያ ሆስፒታል ሌሎች አገልግሎቶችን ሙሉ በሙሉ በማቆም ኮቪድ-19ን ለማከም የሚያስፈልጉ የህክምና መሳሪያዎችን ማሟላታቸውንና 87 አልጋዎችንም ማዘጋጀታቸውን ኃላፊው ተናግረዋል። በዚህ ዙሪያ ማለትም የውጭ ሀገር የጉዞ ታሪክና ንክኪ የሌላቸው ሰዎችን ተጋላጭነት እየጨመረ መምጣቱን በተመለከተ የኢትዮጵያ ጤና ሚኒስቴር የኮሚኒኬሽንስ ዳይሬክተር የሆኑት ዶክተር ተገኔ ረጋሳን አነጋግረናቸው ነበር። የተወሰኑ ቁጥሮች ከተያዙት ውስጥ የውጭ የጉዞ ታሪክ የሌላቸውና ፖዘቲቭ ሆኖ የተገኙ እንደገና የማጣራት ስራ፣ የክትትል የማድረግ ስራ ይሰራል። የመጀመሪያ ሪፖርት ፖዘቲቭ ነው የኮሮና ቫይረስ ተገኝቶባቸዋል ብሎ ሊወጣ ይችላል። ከዛ በኋላ ግን ይሄ ያለቀለት ነው ማለት አይደለም። የሚመለከታቸው አካላት፣ ክልሎች፣ የአካባቢው አስተዳደር፣ የጤና ባለሙያዎች፣ ቤተሰቦች
ከማን ጋር እንደተገናኙ፣ የት እንደሄዱ፣ የት አካባቢ ከዚህ በፊት ሄዶ እንደሆነ፣ ከቦታ ቦታ ተንቀሳቅሶ ሊሆን ይችላል። ከዚህ ጋር ተያይዞ ቫይረሱ ያለባቸው ሰዎች ጋር ተገናኝተው ሊሆን ይችላል። የመጀመሪያ ሪፖርት ነው እንደዛ ያሳየው። ስለዚህ ምንድን ነው የምናደርገው? እኛ ቲምን አዋቅረን ወደ አካባቢው ልከናል። ለምሳሌ አሁን የቲንፒ የጠየቀኝ አሁን የእኛ ቲም ከክልል ከኦሮሚያ ክልል ጤና ቢሮ ጋር ከተውጣጣው ቡድን ጋር ሆኖ እዛ ኢንቨስቲጌት እያደረገ ነው ያለው። ተጨማሪ የማጣራት ስራዎችን እየሰራ ነው ያለው። ማለት በአካባቢ በአካል ተገኝቶ ይሄ ቡድን የመጨረሻው ሪፖርት ያመጣልናል፣ እያጣራ ነው ማለት ነው። ጥሩ። አዳዲስ ቦታዎች ላይ ላላስፈላጊ ስጋት፣ ለተለያዩ ጭንቀቶች ሊጋለጡ ይችላሉ እና በተለይ ቫይረሱ በአዲስ መልክ የሚታይባቸው ቦታዎች ላይ ያሉ ሰዎች ወይም የማህበረሰብ ክፍሎች ምንድን ነው ማድረግ ያለባቸው? ይህ በሽታ ባህሪው እንደምታየው አንድ አካባቢ ላይ ተወስኖ የሚቀር አይደለም። ዓለምን በሙሉ ያዳረሰ ቫይረስ ነው። ስለዚህ አሁን አዳዲስ ቦታዎች ላይ ሊታይ ይችላል፣ ሊከሰት ይችላል። እኛም የመመርመር አቅማችንን እያሰፋ ነው። ከጊዜ ወደ ጊዜ እየጨመረ ነው ያለው። እስከ 5000 በቀን የማየት አቅሙ ፈጥረን ከፈጠርን ቆይተናል። ግን የተለያዩ ማነቆችን እየፈታን እስከ 4000 እና ከዛ በላይ አሁን ማየት ችለናል በአንድ ቀን ውስጥ። ሰው በዚህ ይህ ምርመራ እየሰፋ በሄደ ቁጥር የቤት ለቤት አሰሳው አለ በየቦታው በክልሎችም በአዲስ አበባም እየተሰራ ያለው። ከዛ ጋር ተያይዞ አዳዲስ ቦታዎች ላይ የምናገኛቸው ውጤቶች ሊኖሩ ይችላል። ሶ ዋናው ምንድን ነው? አዲስ አበባ ላይ ነው ከተሞች ላይ ብቻ ነው ብሎ መዘናጋት ፍጹም ስህተት ነው እና አደጋም አለው እና እያንዳንዱ ገጠርም ያለው ትንሽ ከተማ ላይም ያለው ህብረተሰብ፣ በትልቅ ከተሞችም ያለው ማንኛውም ዜጋ በጣም ጥንቃቄ ማድረግ ያስፈልጋል። ይህን በሽታ ልንቆጣጠርና ልንከላከል የምንችለው እያንዳንዱ ዜጋ አስፈላጊ የሆኑ እርምጃዎችንና ጥንቃቄዎችን ከወሰደ ብቻ ነው። በመዘናጋት እዚህ አካባቢ አልደረሰም፣ እዚህ አካባቢ አልተሰማም፣ ጭንጭንታውም የለም፣ ውጤቱም አልታይም የሚል የመዘናጋት ሁኔታ በጣም አደገኛ ስለሆነ የትኛውም አካባቢ በጣም ጥንቃቄ ማድረግ ያስፈልጋል የሚል መልእክት ነው ያለኝ። ትግራይ በመቀሌ ከተማ 05 ተብሎ በሚጠራው አካባቢ ተሰብስበው በነበሩ ወጣቶችና በፖሊስ መካከል በተፈጠረ ግጭት የአንድ ሰው ህይወት አለፈ። የአይን እማኞች ለአሜሪካ ድምጽ እንደተናገሩት የወጣቱ ህይወት ካለፈ በኋላ በተፈጠረው አለመግባባትም በሁለት ወጣቶች ላይ ጉዳት ደርሷል። በጉዳዩ ላይ ከከተማው ፖሊስ ጽፈት ቤት የሚሆን ሌሎች ከሚመለከታቸው መንግስታዊ መስሪያ ቤቶች ተጨማሪ መረጃ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። ሙልጌታ ጽብሃ ስለነበረው ሁኔታ የአይን እማኞችን አነጋግሮ ተከታዩን ዘገባ ልኮልናል። ትናንት እሁድ ከቀትር በኋላ 8 ሰዓት አካባቢ በትግራይ ክልል መቀለ ከተማ 05 ተብሎ በሚጠራ አካባቢ ግድያው በተፈጸመበት አካባቢ ከነበሩ ወጣቶች አንዱ ዮናስ ተፈራ ነው። ወጣቶቹ ጠላ ገዝተው በመንደራቸው በሚገኝ ዛፎች በሚበዙበት አካባቢ ተቀምጠው እየተጫወቱ በነበሩበት ጊዜ ሁለት ፖሊሶች መጥተው እንዲበተኑ እንዳዘዟቸው ዮናስ ያብራራዋል። ተሰብስበን 13 ልጆች እንሆናለን። ቁጭ ብለናል። አካባቢው ስፖርት የምንሰራበት ቤት እና ከቤታችን ቢያንስ 12 ሜትር ይርቃል ነገር ከተከሰተበት እና ከኛ ቤት ርቀት ማለት ነው። እና መጥቶ ተነሷለን። አንነሳም፣ ለምን የያዝነውን ጠላ እንጨርስ እና እንነሳለን አንጂ። ከዛ በኋላ መጣና አነጋግረነው እናንተ ሂዱ አለን እና መጥቶ እስከምናስረዳ ሁሉ እድል አልሰጠንም። እኔ እንዴት ብዬ እንደምገልጽል እኔ እንጃ። ቃላቶች ያጥሩኛል እና ብቻ ከአንድ ህብረተሰብ ፖሊስ ያጋጥማል ብዬ አላስብም። እንኳን ህግ እኛ እንዲጠብቅ ተመርቆ እንደር ጠባቂ ተብሎ ከተራ ሰው ራሱ እንደዚህ ነገር አይፈጠርም። በጊዜው በግድያ የሚጠረጠረው ፖሊስ በእጁ ትጥቅ እንዳልያዘ የተናገረው ዮናስ ከባልደረባው ተቀብሎ ነው የፈጸመው ይላል። ጥይቱን አቀባበለ። ርቀት ቢያንስ 3 ሜትር ምን ይሆነናል። ከጓደኛው ነው የተቀበለው። ሁለተኛውን የእሱ የፖሊስ አባል ማለት ነው ስቡን ላይ ይዞ ነበረ በሰዓቱ። ልጁንም በሰላማውን ፖሊስ ጣቢያ አቅርበነዋል ነው የፖሊሱ ጓደኛ። በስርዓት ነው በሰዓቱ ሌላ እርምጃ መውሰድ እንችል ነበረ፣ ግን ለምን ይሄ ይሆናል ብለን ነገደለው ነው እየተሯሯጥ አንተንም አቃጥልሃለሁ ብሎ በቃ አቀባበለ። የሰው ልጅ 2 ሰከንድ እድል አይሰጥም እንዴ? አሮ ወንድማችንን ገደለው ብለን ስንከተል የህንድ ፊልም ነው የሚመስለ እንጂ እዚህ አገር ሰላም በሆነበት ሀገር ላይ መቀሌ ላይ ይሄ ነገር ይፈጠራል ብለ በህልምህም አታስበውም። እንኳን በተግባር ማለት አስፋልት ላይ እየተኮሰ ነው የሚሄደው፣ እኛ እየተሯሯጥ እንሄዳለን፣ በባጃጅ ዘኑ እንዞራለን። መጨረሻ ላይ አይደር ላይ ሲደርስ አንድ ጥይት ሲቀረው ልክ ወደሆነ ፎቅ ገባና እዛ ጋር ልዩ ኃይል መጣ።
ሌላው በቦታው እንደነበረ የሚገልጸው የአይን እማኝ አብርሃም ገብረ ማርያም ተሰባስበን ተዛመታይ ነገር ይዘን ጥሩን ስንጫወት ነበር። ኮካስ መልስ የጠጣ አባል መጣ ወደኛና ለምን ትሰበስባላችሁ አለን። አይ በቃ ስንበታተን ነው ብለን እንነሳ ስንል ፖሊሱ ወደዛ ማቹ ዞሮ ለምን ይቀራረራልናም ብሎት ምን ሳይናገር ልጁ ለአንተማ ደሳሉ ብሎ ተስካን የሰኮሰው ጥይቱ። እኛም አብረን የነበርነው በጣም ደነገጥንና ሁላችንም ቆመን ስናየው ልጁ ሊያመልጥ ሲል ተከታትለን እዛ ጀርሰሮች የሚባል አካባቢ እዛ እየተኮሰ ወደ እኛም እየተኮሰልን እኛም እያሯሯጥ ነው በጎን በጎን ተከተልን። የሆነ አካባቢ ስንይዘው እዛ ሰፈር አካባቢ ደግሞ እሱ የሞተበት ቦታ አካባቢ ደግሞ ጠጣለ ማረጋጋት ምናምን ብሎ በመታይደች ሌላ ሰፍ ተከስቶ ነው ሁለት ሰዎች የተጎዱት። የአይን እማኞቹ እንደተናገሩት የወጣቱ ህይወት ካለፈ በኋላ በተፈጠረው አለመግባባትም በሁለት ወጣቶች ላይ ጉዳት እንደደረሰ ተናግረዋል። ሟቹ የ23 ዓመት ወጣት ሲሆን የ3 ዓመት ህፃን ልጅ እንዳለችውና እንዲሁም በአሁኑ ጊዜም ባለቤቱ እርጉዝ መሆኗን አብርሃም ይናገራል። በቀን ሰራተኛ ነበር ራሱ የሚያስተዳድረው አብስሚያ በብረት ማቅለጫ የሚባለው እናም አንድ ህፃን ልጅ የ3 ዓመት ህፃን ልጅ አለችው። እናም እርጉዝ ሚስት መለችው በጣም አሁን ተዳክማለች በሽታዋ አንትን ብሏት ልጅቷል። የሚገርም ሁኔታ ገና የሚባል ልጅ ነበረ ከፖሊስ ጋር ምንም ጋር በግድያው የተጠረጠረው ፖሊስ በአሁኑ ጊዜ በቁጥጥር ስር መዋሉን ያገኘነው መረጃ ያሳያል። ተጨማሪ መረጃ ከከተማው ፖሊስ ጽህፈት ቤትና ሌሎች የመንግስት ስራ ኃላፊዎች ለማግኘት ያደረግነው ጥረት አልተሳካም። በአሁኑ ጊዜ ጉዳት ደርሰባቸው በመቀለ አይደር ሪፈራል ሆስፒታል ተኝተው እየታከሙ ያሉት ሁለት ወጣቶች ያሉበት ሁኔታ ለማወቅ ወደ ሆስፒታሉ አምርተን አንዱ በከፍተኛ የህሙማን ክትትል የሚደረግበት ክፍል ወይም ደግሞ አይሲዩ ገብቶ እየታከመ መሆኑን ሌላኛው ደግሞ በድንገተኛ የህሙማን ክፍል እየታከመ እንደሚገኝ ለማረጋገጥ ችለናል። የኮሮና ቫይረስ ወረርሽኝ ተከትሎ በትግራይ ክልል የታወጀው አስቸኳይ ጊዜ አዋጅ ለማስፈጸም በማለት የሚንቀሳቀሱ ፖሊሶች በትግራይ ክልል ግድያ ሲፈጽሙ ይህ ለሁለተኛ ጊዜ ነው። ባለፈው መጋቢት ወርም በትግራይ ማዕከላዊ ዞን ናዕደር ዓዴት ወረዳ ፖሊስ በአስቸኳይ ጊዜ አዋጅ መሰረት መጠጥ ቤት ለመዝጋት በሚንቀሳቀስበት ጊዜ በተፈጠረው አለመግባባት በፖሊስ በተተኮሰው ጥይት የአንድ ወጣት ህይወት እንዳለፈ ከዚህ በፊት መዘገባችን ይታወቃል። ለአሜሪካ ድምፅ ሙልጌታ ጽብሃ መቀለም። በኢትዮጵያ ተፎካካሪ የፖለቲካ ፓርቲዎች ከእርስ በርስ የይዘት ውስጥ ሽኩቻ አልፎ ለበርካታ ጊዜያት በየወቅቱ አንደኛው ሌላኛውን በየመግለጫዎቻቸው ተቃዋሚዎቻቸውን ወይም ቅሬቶቻቸውን ለህብረተሰቡ ማስተጋባታቸው አልቀረም። አሁን ባለበት ደረጃ ከመድረክ ከተለያዩ አባላት ጋር የኢትዮጵያ ሶሻል ዴሞክራቲክ ፓርቲ በምህጻረ ቃሉ ከኢሶዴፓ ጋር ያለው ንትርክ በሰፊው ተስተውሏል። ሁለቱንም ወገናት ለዲደብሊው በሰጡት ማብራሪያ በመነሳት በኢሶዴፓ በኩል ሊቀመንበሩን ፕሮፌሰር በየነ ጴጥሮስን በማስተናገድ ያለው መንግስት የቀጣዩ የተመረጠ ፓርቲ ወይም ፓርቲዎች ነው የሚያስረክበው ነው ብለው እና ምርጫ አካሄድን ነው ይሄ ነገር ሊሆን የሚችለው እና ምርጫ ማካሄድ ባልተቻለበት ችግር ተፈጥሯልና ብለን ያስጠና ነው። ምንድን ነው መፍትሄው ከህገ መንግስቱ አንጻር ብለን አስጠንተን አንድ አራት አማራጮች በህገ መንግስቱ መንፈስ የቀረቡት አሉ። በእነዚህ ላይ አስተያየታችሁን እንፈልጋለን ብለው ነው የሰበሰቡን የነበረው። በዚያ ስብሰባ ላይ የተገኘ ነው እኛ አራት የመድረክ አባል ፓርቲዎች ነን። መድረክ እንደ መድረክነት አልተጠራም። አራቱም የተገኘ ነው የኢትዮጵያ ሶሻል ዴሞክራቲክ ፓርቲ በመወከል እኔ፣ ኦፌኮን በመወከል ፕሮፌሰር መረራ፣ አረናን በመወከል አንድ ጎይቶም ጸጋዬ፣ እንደዚሁም ደግሞ ሲዳማ አርነት ንቅናቄን በመወከል አቶ ደሳለኝ አሳሙን። ታዲያ ሁለታችሁም የአንድ ፓርቲ አባል ሆናችሁ ያለመግባባቱ ምክንያቱን ቢገልጹልኝ እና ከሁሉም አባላት ጋር ነው ወይስ ተነጥሎ ከተወሰኑ ጋር ነው በሚል ላቀረብኩላቸው ጥያቄ ይህንን ህገ መንግስቱ የሚያዘው ለሚፈቅደውን ህገ መንግስትን ትርጓሜ በዚህ ጉዳይ ማግኘትን መጠበቅ ተገቢ ይሆናል። ከዚህ አልፈን በህገ መንግስቱ መንፈስ ውስጥም የሌሉትን አማራጮች ማምጣት በሁሉም አገሪቷ ባለባት ውጥረት ላይ ሌላ ችግር መፍጠር ነው የሚል አቋም ነው ይዘን የቆየ ነው። መድረክን ከጥንስሱ ጀምረን አቋቁመን እስከዚህ ያደረስን ፓርቲ ነን፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ። ነገር ግን አንዳንድ አባል ድርጅቶች ከመድረኩ ውጭ በጎንዮሽ ከሌላ ፖለቲካ ፓርቲዎች ጋር ደግሞ ሌላ ድርጅቶችንም ሲፈጥሩ አየን። ፕሮግራማቸውንም
የማናት ከኛ ጋርም ተነጋግሮም ተደራድሮም የማያውቁ እና ከነዚህ ጋርም ደግሞ ሄዶ ሌሎች የምድረ ከባል ካልሆኑት ጋር እየሄዱ ሲያብሩ ዋናውም ደግሞ ሲወስዱ አሁን የመድረክ አማራጭ ሀሳብ ብለው የማይገናኝ የተለየ አቋምም ሲወስዱ ሁለት ቦታ ሲቆሙ ኢትዮጵያ ሶሻል ዲሞክራት ፓርቲ አረና እና ስዳማ አርነት ንቅናቄ አራተኛውን አማራጭ እሱ ነው ትክክለኛው ብለን ነው የወጣ ነው። በአንድ ጉዳይ ላይ ሁለት አቋም መውሰድ አይቻልም እና አስፈላጊውንም ክርክርም እኮ አድርገናል። ይህንን እንግዲህ አልፈው ገዝተው ዝም ብለው ሲሄዱ አሁን አሉ በሚሉት ላይ ለመቆየት እንቸገራለን። ፕሮፌሰር በየነ ከቆጠሯቸው የመድረክ አባሎቻቸው ሌላ ቀሪውን ስም ባይጠቅሱም ኦፌኮን ብቻ የቀረ መሆኑን ነውና ተጠሪው ፕሮፌሰር መረራ ጉዲና የበኩላቸውን ለዲደብሉ ያብራራሉ። አምስት ፓርቲዎች ተወካዮች የተቀበል ነው ፓርቲ ይቸግረዋል አለ። እሱ ተመዝግቦለታል። በፓርቲ ደረጃ ቢሆን በግለሰብ ደረጃ የመቃወም መብት አለው። በማንኛውም ዴሞክራቲክ የሆነን አቋም ውስጥ በድምፅ ብልጫ ትሸነፋለ። ለምን ምናልባት እንግዲህ ለምን ሀሳብ አልተቀበሉም የሚል ያ ሁሉ ብዙ ሰው እየደወለ ብዙዎቹን የሚላለው አልመልስም። ለምን እንደዛው ይፈጥራላት? የግለሰብ ጉዳይ ነው፣ ምንም የድርጅትም የምንም ጉዳይ አይደለም። ሁኔታ ወደፊት እንዴት እንግፋ በሚባለው ላይ እኛ አማራጭ ሀሳብ እናገርብ፣ መንግስት በገፋበት መንገድ አዋጣል፣ ምን ሊደረግ ይችላል የሚለው ላይ እኛ የድሮን ኃይላችን ያለውን ቋሚ የመድረክ አቋም ጋር አጣጥመን አማራጭ እናቅርብ የሚል ነው።